እንደምትጠብቁ ጊዜ ለመስጠት ነው እንግዲህ በቅድሚያ ተራችንና ብራቹ ዛሬ በዚህ ሰዓት ምንስተሰባችሁ ጎነት ለራሴና ለስተባሪ ኮሚቴው ስም ከበረም ስራና ቀርባለሁ ንክንታባይ ወደ ሀገር ገባ አሁን እንግዲህ መድረኩን ለፓስተር ያርግልኝ ከፍታለሁ አባይ አባይ ማደሪያ የለው እንዲዞ ይጓዛል እየተባለ የሚተረተው ተረት አባይ ማደሪያ አግኝቶ ቁም ነገር ይሰራል በሚለው መተካት ይኖርበታል ለሚለው መሪ ተግባራዊ መሆን በታላቁ የአባይ ህዳሴ ግድብ በቦንድ ግዢና የግል አስተዋጽኦ በማድረግ የእናት ሀገራቸውን ጥሪ ሰምታችሁ ይህን የተቀደሰ ተግባር ላደረጋችሁ ሁሉ አባይ የልባት ማህበር የቦርድ ስራ አስኪያጅ ኮሚቴ ስምና በራሴም ስም የከበረ ምስጋና እያቀረብ ይህን የበጎ ተግባር ቀጥሉበት እላለሁ። ይህ ዛሬ የተቀበልነው የቦንድ ግዢ ማረጋገጫ ሰርቲፊኬት እና ያደረግነውም ስጦታ የምስጋና ወረቀት እንዲሁ በቀላል የሚታይ አይደለም። ምክንያቱም ለሀገሬና ለህዝቤ ለወገኔ ምን አስተዋጽኦ አድርጌያለሁ ለሚለው ጥያቄ አቅም በፈቀደ መጠን የበኩሌን እየተወጣሁ ነኝ ለማለት መቻላችን ነው። የተለያዩ ጎሳዎች፣ ቋንቋዎች፣ ባህሎችና ሃይማኖቶች፣ የአኗኗር ዘይቤዎችና ሃይማኖቶች የአኗኗር ዘይቤ ቢኖረንም እንኳን ሁላችንም ኢትዮጵያዊ ኢትዮጵያም የሁላችን መሆኗን ማወቅ ይኖርብናል። ሀቀኛና ጥሩ ዜጎች የሚጠቀሙት ሀገርና ወገናቸውን ሲጠቅሙ መሆኑን አማራጭ ለማወቅ ነው። እያንዳንዳችን ልንገነዘበው የሚገባን ነገር ቢኖር የዜግነት ግዴታ የግዴታ ግዴታ መሆኑን ነው። አባይ ተመልካችነቱ አክትሞ ጥቅም ላይ የሚውለው ሀገራችን ውስጥ የተጀመረው የእድገት ጎዳና ቀጣይነት እንዲኖረው ከተፈለገ በመካከላችን ያለውን ልዩነት አስወግደን ሀገሪቱ ጥሪ ስታቀርብልን ለጥሪዋ አሉታዊ ሳይሆን አዎንታዊ መልስ መስጠት ይጠበቅብናል እና ህዝባችሁን ለመርዳት የወደዳችሁ ለህዳሴው ግንባታ በቦንድ ግዢና በእርዳታ የተሳተፋችሁ ለዚህ ማስረጃም በዛሬ ዕለት የተቀበላችሁ ደግሜ እንኳን ደስ አላችሁ ልበላችሁ። ጌታ እግዚአብሔር በባርኮቱ ይባርካችሁ፣ በጎደለውም ይሙላባችሁ። ይሰጣ ስላዳመጣችሁ ይመሰግናል።